ትልቁ ሻንጣች ውስጥ አድርጉ ብለው አንስቶ ሻንጣ ሲያደርጉ እዛ ትንሹ ባስ ላይ ያስቀሩባቸው እና ሁለት ልጆች ትናንትና ከሽኪል ከማና የመጡ እያበዱ ነው። ሄደው በቃ ምንም ማድረግ ስለማይቻ ሻንጣቸውም ቀረ፣ ብሩንም አስቀረ። እነሱ እያዩ ዝም ብሎ የኛ ሰው ስለምደናገጥ እንትን ይላል። ብራችሁን ሁልጊዜ ስተኙ፣ ወርቅም ብርም ካላችሁ አንገታችሁ ውስጥ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በድ የኤንድ ማሚ ዩቲዩብ ተከታታይ ውድ ቤተሰቦቻችን ሰላም ብያለሁ። ክርስቲያን ወገኖቻችን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመንካት የምንለቃቸው በፍጥነት ይደርሳችኋል ማለት ነው። ላይክ ሼር አትርሱ። ይህ ቪዲዮ በጣም ለሁላችንም ህጋዊም ለሆኑት ህገወጥም ለሆኑን ያገለግላል ማለት ነው እና አንድ እህታችን የተላለፈ መልእክት ነው። አደራ በምትችው መልኩ ሸር አድርግልኝ ብላኛለች። እናንተም ቪዲዮውን ላይክ ሸር በማድረግ ለሁሉም እንዲደርስ አድርጉ ማለት ነው። እሱም አብረን እንሰማዋለን። ፓንታችሁ ውስጥ አስቀምጡ ብላችሁ ነገሯቸው። እሺ፣ እነሱ እያዩ ዝም ብሎ የኛ ሰው ስለሚያዩ ስንት ሰው ነው። ወረቀታችሁን ያቺ ቢጣቃዋን አስቀይሯት። ቢጣቃ ማለት ሰራፋ ያላችሁ ናችሁ። ሰራፋ ያላችሁ ሰራፋው ተቀይሯል እየተባለ ነው ያለው ማለት ነው እና ልታወጡ ስትሄዱ ብር ሰራፋችሁ ተቀይሯል፣ ሰራፋችሁን አስተካክሉ። ስንት ሰው እንግዲህ ያችን ያላስቀየረ ሰው ራሱም ሄዶ እዛ ጋራ ማካፍሎ ምን ብሎ እንትን የሚለው እንዳለ እንደታደሰ እያዩ ስንት ሰው ነው ዛሬም መጥቶ እንትን ያለው። እና አላህ ይጠብቃችሁ፣ ተጠንቀቁ። ለሰዎች ደግሞ ተዘጋጅቶ ወረቀት የሌላቸው ሰዎች ተዘጋጅቶ ሁሌ እንዲቀመጡ ንገሯቸው። ሳንቲም አላችሁ ወይ ብሎ ራሱ ሳንቲም አንዷ ትናንትና አንዷ እያበደች ነበር። ሳንቲም ካላችሁ አምጡና ትልቁ ሻንጣች ውስጥ አድርጉ ብለው አንስቶ ሻንጣ ሲያደርጉ እዛ ትንሹ ባስ ላይ ያስቀሩባቸው እና ሁለት ልጆች ትናንትና ከሽኪል ከማና የመጡ እያበዱ ነው። ሄደው በቃ ምንም ማድረግ ስለማይቻ ሻንጣቸውም ቀረ፣ ብሩንም አስቀረ። እነሱ እያዩ ዝም ብሎ የኛ ሰው ስለምደናገጥ እንትን ይላል። ብራችሁን ሁልጊዜ ስተኙ፣ ወርቅም ብርም ካላችሁ አንገታችሁ ውስጥ ፓንታችሁ ውስጥ አስቀምጡ ብላችሁ ንገሯቸው። እሺ፣ ተዘጋጅ። ይህ መልእክት ደግሞ እንግዲህ ትናንትና በጅዳ በኪሎ ተማኒያ እህታችን ያው ብሯን ፖርሳ ውስጥ አድርጋ ትንሿ ፖርሳ ውስጥ አድርጋ ይዛ ስትሄድ ትንሿ ባስ ላይ ትታው ሄዳ ያው እዛው መኪናው ላይ ቀረባት እና ስታብዳ ይቻታለው እያለች ነው ያለችው። እና ህጋዊ የሆናችሁም በሰራፋ ጉዳይ ላይ ተጠንቀቁ። ህገወጥም የሆናችሁ ደግሞ ጃሂዝ ሆናችሁ ለመቀመጥ ፈልንት ሞክሩ ማለት ነው። ወርቅ ካላችሁ ለብሳችሁ፣ እንዲሁም ደግሞ ብር ካላችሁ ደግሞ ያ በባንት እንደዚህ መጠቀም ትችላላችሁ እያለቻችሁ ነው ያለችው። እንግዲህ ይህን መልእክት ለሁላችንም ይሆንናል ብዬ አስባለሁኝ። መጠንቀቁ አይከፋም። ህጉ ቤተሰበራው እየበዛ በየቀን እንትን እያለ ነው የሄደው ማለት ነው እና እስኪን ጨርሰው ሀሳቧን ተዘጋጅተው እንዲቀመጡ ንገሯቸው። ይህንኑ ሼር አድርጋችሁ እንትን ብትሉ እንትን በሉ፣ አስተላልፉ መልእክቱ። ማንም ሰው ዜጋ ሲጎዳ ያምናል። በዛ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም። ይህ እንደሰማችሁት እንግዲህ ሸር አድርጉላቸው እና ላልሰሙት ይስሙ፣ ጥንቃቄ እናድርግ ነው እያለች ያለችው። አሁንም ደግመዋለሁኝ። ሰራፋ ያላችሁ ባንክ ያላችሁ ተቀይሯል፣ ያንን ታላስቀየራችሁ ግራም አለው እያለች ነው ማለት ነው እና ያንን ለማስተካከል ሞክሩ። እንዲሁም ደግሞ ህገ ወጥ የሆናችሁም ደግሞ ጃሂዝ ሆናችሁ ራሳችሁን አዘጋጅታችሁ ብር ካላችሁ በራሳ ያኔ ቦርሳ ውስጥ ራሱ እንደ እህታችን እንዳንከስር ነው ይሄ መልእክት። እህታችን ቦርሳ ውስጥ አድርጋ ብሯ ተወስዶባታል እና ብሯን ማግኘት አልቻለችም። እና ሁላችንም ጥንቃቄ አድርገን ራሳችንን ጃሂዝ አድርገን መቀመጥ አለብን ነው መልእክቱ ባጭሩ።
ይህን ይመስላል። ሁላችሁም ላይክ አድርጉት፣ ሸር አድርጉት፣ ይጠቅማችኋል፣ ይጠቅመናል ማለት ነው። ወገን ለወገን እርስ በራሳችን እንጠቃቀም። ጊዜው በጣም እየበዛ እንትን እየከፋ ነው የሄደው፣ እየባሰበት ነው የሄደው። አገር የገቡት በጣም ደስ ይሉናል፣ ደስ ብሎኛል። እኔም ዛሬ ብዙ በረራዎችም ተካሂደዋል፣ ብዙ እህቶቻችንም ገብተዋል። አላህ ደግሞ እነዚህንም የቀሩትንም በሰላም ለሀገራቸው እንዳበቃቸው ዱዓ እያደረግን አሁንም ሰበቡን እናድርስ። ሁላችንም በቻልነው አቅም ሰበብ እናድርስ፣ ሰበቡን እናድርስ። የሰማነውን ደግሞ አዲስ ነገር ሸር እንደራረግ፣ እንከፋፈል፣ ያልሰማን እናሰማ። ቅንነት ለራስ ነው ላለውኝ። ይህንን ቪዲዮ ሰምታችሁ ሸር ላይክ ሳታረጉ እንዳታልፉት። ሁላችሁም ከልብ አመሰግናለውኝ። ጀዛኩሙላሁ ኸይረን። አላህ ከሁሉም አስከፊ ነገር ነጃ ይበለን። ዱዓ አድርጉ። ከዱዓ ምንም የሚያልፍ ነገር የለም። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።